Selam beyallachubet lennan te Unityo Family Tube takatatewoch bemulu hullachunum yekebere selamte aqerballo beyallachubet botale selam bilsigna tena ndihonillachu mulu minyotna tsaloteno hullachunum selam elallo ingidi inde telemedew zarin belela video bikbiyallo zari hulet hasabochen yijeno yekerrekut yemejemeryaw hasab እርድን በተመለከተ ለጤናችን እንዴት አድርገን ብንጠቀም ትክክለኛው ነው ወይንም ውጤታማ መፍትሄዎችን የምናገኝበትን መንገድ አሳያለሁ። ሁለተኛ በጣም በተደጋጋሚ የተጠየቀ አንድ ጥያቄ አለ። የማካያቶን ብንጠቀም ምን ችግር አለ ብንጠጣ የሚል አለ። ሳይንቲፊካል ኤቪደንሱን ወይንም ደግሞ የሳይንስ ትንታኔውን እሱን አሳያችኋለሁ። ከዛ በኋላ እናንተ መርጣችሁ የምታደርጉትን ታደርጋላችሁ። እውቀቱን አቀበላለሁ። እናንተ ደግሞ እውቀቱ ከተጠቀማችሁ ተጠቀሙበት። ተጠቅማችሁም ዝም አትበሉ። ሌሎች ደግሞ እንዲጠቀሙበት ሼር አድርጉት። ዛሬ እንግዲህ ለየት የሚለው በጣም ብዙዎች የእርድን አጠቃቀም በሚመለከት በተለያየ አቅጣጫ ሲጠቀሙት ይታያል። አንዳንዶቹ ብቻውን ይጠቀሙታል። ሌሎችም ደግሞ በተለያየ ወይንም በተለያዩ የምግብ አይነቶች ውስጥ በመጨመር ይጠቀሙታል። አንዳንዶቹም ደግሞ ለመክሳት ሰውነትን ለመቀነስ ይጠቀሙበታል። እነዚህ ሁሉ ነገሮች ግን እንዴት አድርገን ብንጠቀም ነው እርድን በትክክለኛው መንገድ በውስጡ ያለውን ለሰው ልጅ የሚጠቅመውን ነገር ማግኘት የምንችለው የሚለውን ነገር በደንብ አሳያችኋለሁ። ከዛም በኋላ ደግሞ እንዴት አድርገን ለመድኃኒትነት መጠቀም እንደምንችል ፎርሙላውን አሳያችኋለሁ። በየቤታችሁ ትጠቀማላችሁ። በተለይም በዚህ ሰዓት ደግሞ የኮሮና ቫይረስንም ለመከላከል እንዴት በእርድ መጠቀም እንችላለን የሚለውን ነገር በደንብ አድርጌ አሳያችኋለሁ። በቤታችሁ ታዘጋጁታላችሁ። አገር ቤትም ላላችሁት በጣም ቀላል ስለሆነ እርድን ማግኘት በቀላሉ አዘጋጅታችሁ መጠቀም ትችላላችሁ። ከእርድም ጋራ ደግሞ አብሮ የምንጠቀመው የጭሳጭስ አይነት አለ። በአገራችን ውስጥ ቫይረስን መግደል የሚችል ጭሳጭስ፣ ባክቴሪያን መግደል የሚችል ጭስ አለ። እሱንም መጠቀማችኋለሁ። በቤታችን ጧትና ማታ እንኳን ብናጨሰው ቢያንስ እንደነዚህ አይነት የቫይረስ ነገሮችን የሚገድል መሆኑን ማሳየት ተገቢ ነው የሚሆነው። እንግዲህ ዛሬ ወደ ምናወራበት የእርድ አጠቃቀም ወይንም እርድ የሚሰጣውን የጤና ጠቀሜታ እንነጋገራለን። ከዛ በፊት እርድ ለምን ይጠቅማል የሚለውን ነገር ብንመለከት መልካም ነው። እርድ እንግዲህ በውስጡ ኩርኩሚን ወይንም ኩርኩሚኖ የሚባል በጣም ጠቃሚ የሆነ ውህድ አለ ውስጡ። ይሄ ጠቃሚ የሆነ ንጥር በሰውነታችን ውስጥ ገብቶ ደግሞ ሰውነታችን በብዙ ነገር ተጠቃሚ እንዲሆን የሚያደርግ በተፈጥሮ እግዚአብሔር እየሰጠን መድኃኒትም ጠቅመም ስለሆነ እግዚአብሔርን እናመሰግናለን። እንግዲህ ከሚሰጠው የጤና በረከቶች ውስጥ ጥቂቶቹን እና ብዙ ነገሮችን መነጋገር ይቻላል። ግን ቀጥታ ወደ ጤናው የሚሰጠን የጤና አገልግሎቱን እንነጋገራለን። የመጀመሪያው ለጉበታችን ጤና እርድ በጣም ወሳኝና ጠቃሚ የሆነ ምግብ ነው ወይንም ደግሞ ቅመም ነው። ሌላው ለአልዛይመር ወይንም ደግሞ ለመርሳት ችግር እርድ በጣም ወሳኝ የሆነ ተክል ነው ማለት ነው። ሌላው ለክሊስትሮል ነው። የክሊስትሮል መጠናችንን በጣም ያረጋጋልን ብቻ ሳይሆን መጥፎ ክሊስትሮሎችን አስወግዶ ጥሩ ክሊስትሮል ደግሞ በሰውነታችን ውስጥ የበለጠ እንዲመረት እንዲስተካከል የሚያደርግ ውህድ ነው ወይንም ንጥር ነው። በጣም ቆንጆ ነገር አለው ማለት ነው። ሌላው ለስኳር ህመምተኞች ነው። ለስኳር ህመምተኞችም ስኳርን በጣም ከሚገባው በላይ ነው የሚያወርደው። አጠቃቀሙን ካወቀን እጅግ በጣም ጠቃሚ ነው። ዛሬ እነግራችኋለሁ። ለስኳር ህመምተኞችም የምስራች ነው። ክሊስትሮልም ላለባችሁ ይሄ የምስራችም ጭምር ነው። እንዴት አድርጋችሁ መውሰድ እንደሚገባችሁ በደንብ ስለምናገር በተቻላችሁ መጠን ቪዲዮን አሳልፋችሁ አትመልከቱ። ብዙ ጊዜ የማስተላልፋቸው ነገሮች ሊረዝሙ ይችላሉ። ቢረዝሙም ታግሳችሁ አዳምጣችሁ የሚጠቅማችሁን ነገር መውሰድ ጥሩ ነው። ብዙ ጥያቄ የምትጠይቁኝ ሰዎች ቪዲዮዎቹን እያሳለፋችሁ ስለምታደምጡት በዚህ ምክንያት ይመስለኛልና ያልኩትን ሁሉ ነው
እየጠየቃችሁኝ ያለውና በደንብ ቪዲዮውን ብታዳምጡት ዕውቀቱን ብትጨብጡት ጥሩ ነው። ማዋሃዱ ምናምኑ ቀላል ነው። እንደዚህ አርጋችሁ እንደዚህ ብዬ በአምስት ደቂቃ ጨርሳለሁ። ግን ዕውቀቱ በጣም ስለሚጠቅማችሁ ነገ ለሌላም እናንተ ስለምታስተላልፉት ብዬ ስለማምን ብታደምጡት እጅግ መልካም ነው። ለስኳርም ለኮሌስትሮልም ለሌላውም እንዴት አድርገን እንወስዳለን የሚለውን በደንብ አሳያችኋለሁ። ሌላው ለምግብ ለዳይጀስሽን ለምግብ መፈጨት በጣም ወሳኝ የሆነ ቅመም ነው። ሌላው ለቁርጥማት ህመም ለምትሰቃዩ ሰዎች እርድ በጣም ፈዋሽ የሆነ መድኃኒት ነው። ሌላው ለፈንገስ በውስጥም በውጭም ላሉ ፈንገስ በተለይ ከቆዳችን ጋር ተያይዞ የሚመጡ ፈንገሶች በአፍ ውስጥ ለሚፈጠሩ ፈንገሶች እርድ በጣም ፍቱን የሆነ መድኃኒት ነው። ሌላው ለልብ ጤና ነው። የልብን ጤና ከመጠበቅ አንጻር እርድ የተዋጣለት መድኃኒት ነው። ክብደትን ለመቀነስ ያው ብዙዎች የሚጠቀሙበት ነው። ነገር ግን ውጤታማ አይሆኑበትም። ምክንያቱን እነግራቸዋለሁ። ብዙ ሰው እርድን ይጠጣል። በብዙ ዩቲዩበሮችም ሲያስተምሩት አይቻለሁኝ። እርድን መጠጣት ጧት ጧት እጅግ በጣም ጠቃሚ ነው ይላሉ። በምግብ ውስጥ ማድረግ እጅግ በጣም ጠቃሚ ነው። እውነት ነው። ግን ደግሞ የሚጎድል ነገር አለ። እሱን ነው የማሳያችሁ ዛሬ። ሌላው ለካንሰር ታማሚዎች ሴሉ እንዳይመረት የካንሰር ሴል እንዳይመረት መከልከልና ሴሉን የማዳከም አቅም ያለው ጠቃሚ ነገር ነው። ሌላው ለደም ግፊት ወይንም ለፕሬሸር በጣም መልካም የሆነ ቅመም ነው። ስለዚህ ብንጠቀመው በብዙ መልኩ ተጠቃሚ እንሆናለን። ሌላው አንቲ ኢንፍላማቶሪ ብለን የምንጠራው ነው። በብዙ ነገር ስናነሳው ነው ስለ አንቲ ኢንፍላማቶሪ ምግቦችን እያነሳን ቅመሞችን እያነሳን አውርተናል። ዛሬም እርድም አንቲ ኢንፍላማቶሪ ነው። ለሰውነታችን በጣም የሚጠቅም ነው። ሌላው ራስ ምታት ላለን ሰዎች፣ ማቅለሽለሽ ላለን ሰዎች፣ ዲፕሬሽን አንዳንዴ ለሚያጠቃን ሰዎች እርድን መጠቀም በጣም ብልህነት ነው ማለት ነው። ስለዚህ እርድ እንግዲህ በጣም በርካታ የሆኑ ጠቀሜታዎች አሉት። ሌላው ለቫይረስ ነው። ቫይረስን ለመከላከል በቫይረስ የሚመጡ ጥቃቶችን ለመከላከል እርድን አዘውትሮ መጠቀም ጠቀሜታ አለው። ሌላው ለሄፓታይተስ ሲ ለያዛችሁ ሰዎች እርድ በጣም መፍትሄ የሆነ መድኃኒት ነው። ስለዚህ እርድን ብትጠቀሙ ከትንሽ ጊዜ በኋላ ውጤትን የምታዩበት መሆኑን ልነግራችሁ እወዳለሁ። ሌላው ጸረ ኦክሲደንት ነው። ይሄ ጸረ ኦክሲደንት የምንላቸው ነገሮች ምንድን ነው? በአመጋገባችን፣ በአኗኗራችን፣ በተለያዩ ሁኔታዎች ከምንጠቀመው ነገር የሚመረቱ ለእኛ የማይጠቅሙ ሴሎቻችንን በተለይ የተፈጥሮ መከላከያ አቅማችንን የሚያዳክሙ በሰውነታችን የሚፈጠሩ የማይፈለጉ ነገሮች ናቸው። ግን ደግሞ ጉዳታቸው እጅግ በጣም የበዛ ማለት ነው። ስለዚህ ለነዚህም ጸረ ኦክሲደንት ነው። ለኦክሲደንቶች ጸረ ኦክሲደንት ሆኖ ነው የሚቀርበው። ስለዚህ በጣም ጠቀሜታ አለው። በውስጣችን እንደነዚህ አይነት ነገሮች በብዛት ካሉ እርድ ከእንደነዚህ አይነት ነገሮች የሚገላግለን ቅመም ነው። እንግዲህ ስለ እርድ ይህን ያህል ካልኳችሁ በጣም ብዙ ማውራት ይቻላል፣ ግን በቂ ነው። እርድ ግን ይህን ያህል ጠቀሜታ ነው ብለን ብንነጋገር በውስጡ ኩርኩሚን የሚባለው ንጥር ለሰውነታችን የሚጠቅመው አለ ብለን ብንነጋገርም፣ ግን ደግሞ ይሄ ኩርኩሚን በቀላሉ በደማችን ውስጥ ገብቶ ተዋህዶ የምንፈልገውን ጥቅም አይሰጠንም። በፍጥነት ብቻውን ብንወስደው እርድን አሁን ለብቻው ብትወስዱት ለሰውነታችሁ ትንሽ ነገር ነው የምታገኙት። ምክንያቱም በቀላሉ የሚዋሃድ አይደለም። ስለዚህ በቀላሉ እንዲዋሃድ ካታሊስት የሆነ ሌላ ነገር ያስፈልገዋል ማለት ነው። እሱ ምንድን ነው? እሱን ዛሬ እነግራችኋለሁ። ይሄ የምነግራችሁ የቅመም አይነት ብዙ ጊዜ ለደም አይነቶቻችን የተፈቀደ የቅመም አይነት አይደለም። ሁላችሁም የምታውቁት ነው። ቁንዶ በርበሬ ይባላል። የምታውቁት ነው። ቁንዶ በርበሬ ብላክ ፔፐር ተብሎ የሚጠራው ነው። ለብዙዎቻችን ለደም አይነት ኦም ለሌሎችም የደም አይነቶች የሚፈቀድ አይደለም። ምክንያቱም ከፍተኛ የሆነ የጨጓራ ህመምን ስለሚያመጣ ማለት ነው። ነገር ግን መጠኑን በትክክለኛ ለምንፈልገው አላማ
ከመጠቀም አንጻር የሚያመጣው ጉዳት የዛን ያክል ባለመሆኑ ነው ዛሬ ይሄን ትምህርት ለእናንተ የማስተላልፈው። በመርህ ደረጃ ግን እንደነገርኳችሁ እነዚህን ብላክ ፔፐሮችን መጠቀም ለተፈቀደለት የደም አይነት ካልሆነ ላልተፈቀደለት የደም አይነት አብዝተን መውሰድ እጅግ በጣም አደገኛነቱ ስለሚያመዝን በመጠን አሁን በመነግራችሁ መጠልክ መውሰድ አለባችሁ። የምትወስዱት ደግሞ አሁን ለምሳሌ የኮሮና በሽታ ለመከላከል በአንዳንድ በሽታዎች የተያዘን ስንሆን የስኳር ህመምተኛ የፕሬሸር ህመምተኛ የሆነን ሰዎች ለዚህ አላማ ብለን የምንወስድ ከሆነ ለረጅም ጊዜ አንወስድም ማለት ነው። በጣም ለአጭር ጊዜ ነው የዚህን አይነት ህክምና መከታተል ያለብን። አንድ ነገር ሁሉ ጊዜ ማሰብ ያለብን የምንበላው ምግብ ቢሆን ሲበዛ በሽታ ነው ያመጣል። ስለዚህ ሁሉንም በልኩ ማድረግ ተገቢነት አለው። በጣም የሚገርማችሁ በቫይረስ በባክቴሪያ የሚመጣን በሽታ ኢሚዲየትሊ መድኃኒት ተወስዶ የሚድኑ የበሽታ አይነቶች ይድናሉ። በምግብ ግን የሚመጡ በሽታዎች ዛሬ አይደለም የሚጀምሩት። ምናልባት የዛሬ 20 ዓመት የ30 ዓመት ሊሆን ይችላል እንደ እድሜያችን ልክ። በዛን ጊዜ የጀመረ በሽታ ሊሆን ይችላል መጨረሻ ላይ ተገልጦ አቅም የሚያሳጣውና ዛሬ አለመታመማችንን እንደ ዋስትና ይዘን ተገቢ ያልሆነ አመጋገቦችን መከተል የለብንም። ኤኒዌይ እንግዲህ የእርድን ለመጠቀም የሚያስፈልገን አንዱ ቁንዶ በርበሬ ነው ብያቸዋለሁ። ወይንም ደግሞ በቁንዶ በርበሬ ውስጥ ያለው ፓፒሪን የሚባለው ንጥር ማግኘት ስላለብን ነው። ፓፒሪን ደግሞ ያው በቁንዶ በርበሬ ውስጥ ይገኛል። ሁለቱ ሲዋሃዱ ፓፒሪን እርድ ውስጥ ያለውን ለሰዎች የሚጠቅመውን ነገር በቀላሉ በደማችን ውስጥ እንዲገባና እንዲሰርግ የሚያስፈልገውን ደግሞ የጤና ገጸ በረከት እንድናገኝ የሚያደርገው ቁንዶ በርበሬ ነው። ስለዚህ ያለ ቁንዶ በርበሬ እርድን መጠቀም አንችልም ማለት ነው። ብንጠቀም እርድ ውስጥ ያለውን ነገር አናገኝም ማለት አይደለም። በጣም በጥቂቱ ነው የምናገኘው። ብዙ እርድ ብንወስድ የምናገኘው ጥቅም ግን በጣም ጥቂት ነው፣ በጣም ትንሽ ነው። ይህንኛውን ግን ፓፒሪን ወይንም በቁንዶ በርበሬ ውስጥ የሚገኘውን ፓፒሪን ቁንዶ በርበሬን ስንጠቀም የምናገኘው ወዲያውኑ በሰውነታችን ውስጥ ኩርኩሚን እንዲበዛ እንዲሰራ ኃይል ወይንም ሪአክት እንዲያደርግ ካታሊስት ሆኖ የሚያገለግለው ነው ማለት ነው። ስለዚህ እርድን ዝም ብለን ከመውሰድ ይልቅ በፓፒሪን የሚባለውን ኤሌመንት ለማግኘት ቁንዶ በርበሬን ተጠቅመን ብንወስደው የበለጠ በፐርሰንት ብናሰለው ለምሳሌ ባዶውን እርድ ብንወስድ 2% ከመቶ ልናገኝ እንችላለን ተጠቃሚ የምንሆነው። ነገር ግን ቁንዶ በርበሬ አድርገን ስንጠቀም ደግሞ ከመቶ እጥፍ በላይ ነው የምናገኘው። በጣም ሎንግ ዲስታንስ ነው ያለው፣ ረጅም ነው፣ ሰፊ ነው ርቀቱና ቁንዶ በርበሬን መጠቀም አለብን። እንግዲህ ይህን ያህል ካልኳችሁ በተለይ የሚገርማችሁ ሁለቱ በአንድ ላይ ሲሆኑ የሰውነት በሽታን የመከላከል አቅምን ሰውነታችን አሁን ካለው ይልቅ በእጥፍ ነው የሚጨምሩት። በእጥፍ ይጨምራል። ስትሮንግ ነው የሚሆነው ሰውነታችን የተፈጥሮ የመከላከል አቅሙን። ስለዚህ ብዙ የተፈጥሮ የመከላከል አቅማችን ለደከመብን ሰዎች ለአንድ ወር በተከታታይ ይህንን ነገር ብንወስድ አቅማችን እጅግ በጣም ይበረታል፣ ጠንካራ እንሆናለን ማለት ነው። የተፈጥሮ የበሽታ የመከላከል አቅማችን እንጨምራለን፣ ሁለቱ ሲገናኙ ማለት ነው። ሌላው ጸረ ባክቴሪያ ነው፣ ጸረ ቫይረስ ነው፣ ጸረ ፈንገስ ነው። ስለዚህ በእንደዚህ አይነት ተጓዳኝ የሚመጡ በሽታዎችን በሙሉ የመከላከል አቅማችንን የበለጠ እንጨምራለን። ሌላው ጸረ ኦክሲደንት ነው። ስለዚህ ማንኛውም ኦክሲደንት የሆኑ ነገሮችን በሰውነታችን ሲገቡ ወይንም ካሉ የመዋጋት አቅማችንን ስለሚጨምር እነዚህ ነገሮች በሰውነታችን እንዳይበዙ ወይንም ደግሞ እንዳይኖሩ ያደርጋል። ቀደም እንደነገርኳችሁ ደግሞ ጸረ ኢንፍላማቶሪ ነው። ስለዚህ በሁሉ ነገር በጣም ጠቃሚ ስለሆነ እንጠቀመዋለን። በተለይ የሚገርማችሁ ነገር ጸረ ቫይረስ ነው ተብሎ ሲነገር ምንድነው እርድ ውስጥ ያለው ቫይረስን የመግደል አቅም
በተለይ ለወባ በወባ የሚመጡ ሁለት አይነት ቫይረሶች አሉ። አንደኛው ዚያ ቫይረስ የሚባለው ነው። ሌላው ደግሞ ቺኩን ጉና የሚባል የቫይረስ አይነት አለ። እና እነዚህ ሁለቱ ቫይረሶች የሚተላለፉት በወባ በሞስኪቶ በመንላት በሴቷ የሚተላለፉ የቫይረስ አይነት ነው። እነዚህ ቫይረሶችን ኢሚዲየትሊ የመግደል አቅም ነው ያለው ይሄ እርድ ማለት ነው። ስለዚህ እርድን ደግሞ አክቲቭ እንዲያደርገው የነገርኳችሁን የቁንዶ በርበሬን መጠቀም ተገቢ ነው። በተለይ ዚያ ቫይረስ የሚባለው በወባ ነው የሚተላለፈው ብያችኋለሁ። ዚያ ቫይረስ በግብረ ስጋ ግንኙነትም የሚተላለፍ ነው እና በጣም አደገኛ የሆነ ቫይረስ ነው። በጣም ህመሙ ከፍተኛ ነው። ግን መድኃኒቱንም እንኳን እየወሰድን እርድን የምንወስድ ከሆነ ኢሚዲየትሊ ከበሽታችን በፍጥነት እንገላገላለን። ለመከላከልም ጭምር እርድን የምንወስድ ከሆነ በዚህ ቫይረስ የመያዝ አቅም በጣም ጠባብ ነው የሚሆነው። ስለዚህ በጣም ለብዙ አገልግሎት እንደሚውል ለማሳየት ነው። እንግዲህ ይህን ያህል ካልን እንዴት አድርገን ነው እርድን ልንጠቀም የምንችለው የሚለው በጣም ቀላል ፎርሙላ ነው የምነግራችሁ። ምንድን ነው የምታደርጉት? እርዳችንን ለምሳሌ 10 ግራም እርድ ወይንም 100 ግራም እርድ እናዘጋጃለን። 100 ግራም እርድ እናዘጋጃለን። በቀላሉ 50 ግራም አቅም የሌላችሁ 50 ግራም እርድ እናዘጋጃለን። ለእኔ ስለሚጠቅመኝ እንግዲህ 50 ግራም እሰራለሁኝ። እኔ ለእናንተ ለማሳየት ነው። 50 ግራም ሞልቶልኛል። ለ50 ግራሙ የምንጠቀመው 5 ግራም ቁንዶ በርበሬ ብቻ ነው። ለምሳሌ 100 ግራም ካለን በዚህ ስሌት ነው የምንሰራው። ለ100 ግራሙ 10 ግራም እንጠቀማለን። ግልጽ ነው። ለ100 ግራሙ 10፣ ለ50 ግራሙ ደግሞ 5 ግራም ቁንዶ በርበሬ። መጠኑን በጨመራችሁ ቁጥር የምታሰሉት በዚህ ምክንያት ነው ማለት ነው። ለ1 ኪሎ ግራም የምንጠቀም ከሆነ 100 ግራም እንጠቀማለን ማለት ነው። ግልጽ ነው። ስለዚህ እኔ አሁን እየተጠቀምኩት ያለሁት ልጠቀምበት ያዘጋጀሁት 50 ግራም ነው። ለ50 ግራሙ 5 ግራም የተፈጨ ቁንዶ በርበሬ እጠቀማለሁ ማለት ነው። መብዛት የለበትም በምንም አይነት መልኩ። 1 ግራም ቢሆን እንዳይበዛ መጠንቀቅ ያስፈልጋል ማለት ነው። ዲጂታል መለኪያ ካላችሁ በጣም አሪፍ ነው። እቺ ዲጂታል ነው የምትጠቀመው። እናንተም ዲጂታል ብትጠቀሙ የበለጠ ጥሩ ይሆናል። 55 ሆናል አንድ ላይ። ስለዚህ 5 ግራም ተጠቅሜያለሁ። ይሄንን በደንብ አድርጋችሁ ታዋህዱታላችሁ። ቢቻል በደንብ እንዲዋሃድላችሁ በመፍጫ ብትጠቀሙት በደንብ ሁለቱንም ያዋህድላችኋል። በተለይ ኢትዮጵያ የምትኖሩ የሀገሬ ልጆች እርድን የተፈጨ ከምትገዙ ጥሬውን ብትገዙ እመክራለሁ። ምክንያቱም ዛሬ ሱቆች ውስጥ የሚሸጡ እርድ ናቸው ተብለው የሚሸጡ ብዙ ባዕድ ነገር ስለሚቀላቀሉ የበለጠ ጤናችሁን የሚጎዳ ነገር ወደ ውስጣችሁ እንዳታስገቡ ቢቻላችሁ ጥሬውን ማለት ያልተፈጨውን ፈልጋችሁ እቤታችሁ ብታዘጋጁት የበለጠ ጥሩ ነው። ምክንያቱም አስተማማኝ ስላልሆነ አሁን በእኛ ሀገር ውስጥ እንደዚህ አይነት ነገሮች አስተማማኝ ስላልሆኑ ማለት ነው። ከዛ በኋላ በደንብ ካዋሃዳችሁት በኋላ ይሄንን እንግዲህ ለብዙ ቀን ይጠቅማችኋል ማለት ነው። ሁል ጊዜ በተለይ ፕሬዠር ያለባችሁ፣ ስኳር ያለባችሁ ወይንም ሌላ አይነት ህመም ያለባችሁ ሰዎች ምን ታደርጋላችሁ? ጠዋት 1 ማንኪያ የሻይ ማንኪያ ትበጠብጡና መጠጣት። ከቻላችሁ በባዶ ሆዳችሁ፣ ካልቻላችሁ በምግብን በልታችሁ መጠቀም ትችላላችሁ። 1 ማንኪያ የሻይ ማንኪያ ነው። መብዛት የለበትም። 1 የሻይ ማንኪያ ከዚሁ ላይ በጥብጠን መጠጣት። የሚከብደን ደግሞ በሰላጣ ውስጥ ነስንሰ ነው መብላት እንችላለን፣ ወይንም በሌላ ምግቦች ላይ በተፈቀደልን የምግብ አይነት ማለት ነው ነስንሰ ነው መብላት እንችላለን። ስለዚህ አጠቃቀሙ በዚህ መልኩ ህመም ያለባችሁ የስኳር ህመምተኛ ለሆናችሁ በቀን 3 መጠቀም ትችላላችሁ። ዘ ቤስት ግን በቃ ጠዋትና
ማታ ላይ ብትጠቀሙ የበለጠ ቆንጆ ነው ጧትና ማታ ላይ ማለት ነው ስለዚህ የበጠበጣችሁ መጠጣት ትችላላችሁ በምግብ ውስጥ ማካታችሁ መመገብ ትችላላችሁ ቁንዶ በርበሬው ስላለ ወዲያውኑ አክቲቭ የመሆን አቅም አለው ጨጓራችሁን የሚያማችሁ ሰዎች ወይንም የተለየ ህመም የሚሰማችሁ ወይንም ደግሞ ለዚህ ነገር አለርጂክ የሆናችሁ ሰዎች የሆነ ስሜት ከተሰማችሁ እንዳትወስዱት መከራችኋለሁ ሌላው ነፍሰ ጡር ወይንም የምታጠባ እናት እንድትወስደን ነገር አይመከርም መውሰድ የለብንም በተረፈ ኮሮና ሊያዘው ሰው በቀን 3ም 4ም መስጠት ይቻላል ለእንም በጥብጦ አንዳንድ ማንኪያ መስጠት ይቻላል እኛን ደግሞ ለመከላከል ያክል ጧትና ማታ ላይ ብንጠጣ በቂ ነው ማለት ነው ስለዚህ ይሄንን ውህድ ተጠቀሙት በጣም ቆንጆ ነው እኔ ስለምጠቀመው ምንም ማይነስ ሳይድ ኢፌክት የለውም ቆንጆ ነገር ነው መጠቀም ትችላላችሁ ለክሳትም ሆነ ለተለያየ ጥቅሞች የነገርኳችሁን ጥቅሞች ካልነገርኳችሁም ጥቅሞች በተጨማሪ ብዙ ነገር የሚጠቅማችሁ ነው እንግዲህ ይሄን ያክል ከነገርኳችሁ ሌላው ስለ ጭስ ያነሳሁት ነገር አለ በሀገራችን ቀበርቾ የሚባል እንተን ስራ አለ ይሄ ቀበርቾ በተለይ እናቶቻችን በወለዱበት ጊዜ በወሊድ ምክንያት የሚመጡ በሽታዎችን ወይንም ባክቴሪያዎችን ለመግደል የሚጠቀሙት የቀበርቾ ጭስ ነው ይሄንን የቀበርቾ ጭስ እናትና አባቶቻችን በልማድ ይዘውት መተው ሲጠቀሙበት ቆይቶ ዛሬ ላይ ፕሮፌሰር ኤርሚያስ ዳኜ ይሄንን ነገር ሲያጠኑ ቀበርቾ ጭሱ ላይ የመፈወስ አቅም እንዳለ አረጋግጠዋል ምስጋና ይገባቸዋል እኚህ ሰው ፕሮፌሰር ኤርሚያስ ዳኜ ያረጋገጡት ነገር ቀበርቾ ጭሱ ላይ የፈውስ ኃይሉ እንዳለ ተናግረዋል ስለዚህ አንቲ ባክቴሪያ ነው አንቲ ቫይረስ ነው አንቲ ፈንገስ ነው ስለዚህ ለዚህ ሁሉ የሚጠቅም ነገር ስላለው በቤታችን ላይ ጧትና ማታ ብናጨሰው በጉንፋን ወይንም በሌላ የመጡ ባክቴሪያዎችን ቫይረሶችን የመግደል አቅም ስላለው በቤታችን በተወሰነ ሰዓት ብናጨሰው ተሽታው ተጠቃሚ እንሆናለን እንደገና ደግሞ እንደነዚህ አይነት የኮሮና ቫይረስንም ጭምር የመግደል አቅም ሊኖረው ስለሚችል በቤታችን ውስጥ እያጨሰን ብንጠቀሙ መልካም ነው እኔ ስለ መድኃኒት ያስተማሩ አባት ዛሬ በህይወት የሉም እሳቸው ከ21 በላይ በሽታዎችን የሚያክሙት በዚሁ ስር ነው ይሄ ስር ከአንዳንድ ፍራፍሬዎች ጋራ ከአንዳንድ ቅጠላቅጠሎችና ከአንዳንድ ፍሬዎች ጋራ ተደባልቆ ወደ 21 የሚሆኑ በሽታዎችን የመፈወስ አቅም ያለው ስር ነው ቀበርቾ ስለዚህ ቀበርቾ ቅጠሉም በጣም የመፈወስ ኃይል ያለው በጣም ኃይለኛ ቅጠል ነው ለብዙ ጥቅም ይውላል ይህንን እውቀት ያስተላለፉልኝ አባት ዛሬ በህይወት የሉም ግን በጣም በርካታ ነገር ነው ያሳዩኝ ስለዚህ ቀበርቾን በቤታችሁ በተለይ ኢትዮጵያ ያላችሁ እህቶቼ ወንድሞቼ በቤታችሁ አሁን የኮሮና ቫይረስ በስፋት እየተሰራጨ ስለሆነ ብትጠቀሙበት ትጠቀሙበታላችሁ የሚል እምነት ስላለኝ ነው እንግዲህ ለዛሬ እነዚህን የመሳሰሉ ነገሮችን ይዤ ቀርቤያለሁ ሌላው ስለ ወተት ወይንም ስለ ማኪያቶ በተደጋጋሚ ተጠይቋል እኔ እንደምታውቁት ብዙ ጊዜ ተናግሬያለሁ ወተት ለህፃናት ማሳደጊያ ብቻ ነው የተፈቀደው ካደገን በኋላ ወተት ለኛ ጠቀሜታ የለውም የሚል አቋም ነው ያለኝ ነግሬያችኋለሁ ግን አንዳንድ ደግሞ መጠጣት አለብን ወተት ብላችሁ ደግሞ ከመኪያቶ ጋር ግብግብ ሊያዛችሁ ዛሬ እውነተኛውን ነገር ልንገራችሁ ወተት በጣም አደገኛ ነው ከአንዳንድ ነገሮች ጋር መደባለቅ አይችልም ለምሳሌ ባለፈው አንድ ቪዲዮ ሰርቼ አሳይቻችኋለሁ ከለስላሳ መጠጦች ጋር ምን ሊያደርግ እንደሚችል ያን ብቻ ሳይሆን ለምሳሌ አንዳንድ ዘይቶች በጣም ወተትን ወዲያው ነው የሚበጣጥሱት ለምሳሌ ጥቁር አዝሙድን ብትጠቀሙ ጥቁር አዝሙድ ወዲያው ነው ብትስጥስ የሚያደርገው ወዲያው ጊዜ አይፈጅበትም ወጣችሁ ጥቁር አዝሙድ ብትጨምሩ እንደዚህ አይነት ኢፌክት ያደርጋል እና ጥቁር አዝሙድን ደግሞ በተለያየ መልኩ እንመገበዋለን ስለዚህ
አደገኛ የሆነ ነገር ይመጣልና ከብዙ ነገር ጋራ የሚደባለቅ አይደለም ወተት እና ወተት ከቡና ጋራ ግን ቢደባለቅ ምንድነው ችግሩ ነው በነገራችን ላይ ብዙ የደም አይነት ኦ ያላቸው ሰዎች በራስ ምታት የሚሰቃዩት በቡና ምክንያት ነው ኃይለኛ ራስ ምታት የሚሰማችሁ ይሄንን ከፍሎ በቃ ስትነቃነቁ አንጎላችሁ ሚነቃነቅ እስከሚመስል ድረስ የሚያማችሁ ሰዎች በዋንኛነት ጠላታችሁ ቡናና ጥቁር ሻይ ነው ስለዚህ ቡናና ጥቁርን ሻይ ከተዋችሁ የደም አይነት ኦዎች በተለይ ፈውስ ነው በቤታችሁ የሚመጣው ስለዚህ ብትተውት ይመረጣል ነው ከቡና ጋርና ወተት ሲደባለቁ ምን ይፈጠራል የሚለው ቀላል ነገር ነው መነግራችሁ ወተት እንደምታውቁት ፕሮቲን ነው ቡና ደግሞ ካርቦ ሃይድሬት ነው ስለዚህ የስኳር ህመምተኞች እንድታስቡበትም ያስፈልጋል የቡናን ጉዳይ የልብ ህመምተኞች በተለይ ፕሬሸር ያለባችሁ ሰዎች በተለይ የደም አይነት ኦዎች በፕሬሸር የምትጠቁት በልብ ችግር የምትጠቁት በዋንኛነትና በዋንኛነት ቡና ስለሆነ እንድታስወግዱ ስለማይፈቀድላችሁም ጭምር ማለት ነው ስለዚህ ወተት ፕሮቲን ነው ቡና ካርቦሃይድሬት ነው ሁለቱን سنደባልቅ ወይንም አካያቶ سنናደርግ ምን ይከሰታል ነው ቡናውን ዳይጀስት ለማድረግ ከመራቃችን የሚመነጭ ታይሊን የሚባል ኢንዛይም አለ ይሄ ኢንዛይም ደግሞ ቤዝ ነው ካቴጎሪው ላይ የሚሆነው ወተት ደግሞ ለመፍጨት አሲድ ነው አሲድ ሲደመር ቤዝ ደግሞ ኒውትራል ነው የሚመጣው ማለት ነው ኒውትራል ከመጣ ጨጓራችን ውስጥ በሚገባበት ጊዜ ኢንዛይማችን ቤዝ ነው ብያችኋለሁ ወተቱን ደግሞ በጨጓራችን ከሚመነጭ አሲድ ይፈጫል ሁለቱ በሚደባለቀበት ጊዜ በጨጓራችን ውስጥ በሚደባለቀበት ጊዜ ኒውትራል ይሆናል ኒውትራል በሚሆንበት ጊዜ ጨጓራ መፍጨቱን ያቆምና በጨጓራ ውስጥ ላሉ ባክቴሪያዎች ያቀረብነው ነገር ምግብ ይሆናቸዋል ማለት ነው ምግብ ይሆናቸዋል ያ ማለት ምን ይከሰታል በጨጓራችን ኃይለኛ የጨጓራ መመለጥ ኃይለኛ የጨጓራ አልሰር እነዚህንና የመሳሰሉትን በሽታዎች በቀላሉ የምናስተናግድ ሰዎች እንሆናለን ለጊዜው ምንም ላይሰማን ይችላል ከሂደት በኋላ ግን እንደነዚህ አይነት ነገሮች ይከሰታሉ በተለይም ከባክቴሪያ አታመልጡም ብታመልጡ ማለት ነው የጨጓራ ባክቴሪያ በጣም አደገኛ ነው ካደገኝነቱም የተነሳ ደግሞ ፊታችሁ ላይ ነው ቆዳችሁን የሚያበላሽው ሰውነታችሁን በሙሉ ቆዳችሁን ሊያበላሽ ይችላል ችግሩ ያለው ጨጓራችሁ ውስጥ ነው ግን ቆዳ ላይ አፌክት አድርጎ ይመጣል ስለዚህ ምንድነው የሚመከረው ወተትና ቡና በምንም አይነት መልኩ መደባለቅ የለባቸውም ዝም ብሎ አይደለም አትደባልቁ ብዬ ስናገር ዝም ብዬ አይደለም እየነገርኳችሁ ያለው መሰረታዊ ጥናት ስላለው ነው ስለዚህ ሁለቱን መደባለቅ የሚያስከትለው ነገር አንድ ነገር አይደለም ጨጓራችሁን ብቻ አይደለም በቆዳችሁም ላይ በሁለንተናችሁ ላይ የሚያመጣው ችግር አለ በነገራችን ላይ ጨጓራችን አንዴ ከተጎዳ ለማዳን ረጅም ጊዜ ነው የሚፈጅበት ስለዚህ መጠንቀቅ ያስፈልገናል ጣም ጉሮሮ ላይ ነው ብያቸዋለሁ እርካታ ያለው ጉሮሮ ላይ ነው ከዚህ ከገባ በኋላ ግን ችግር ነው ስለዚህ ራሳችን የበላነው ነገር መልሶኛ ነው እንዳይበላን መጠንቀቅ አለብን ብዙዎቻችን የሚበላን የበላነው ነገር ነው ስለዚህ ለነጠነቀቅ የሚገባን ለዚህ ነው ለምሳሌ አንዳንድ አብረው የማይሄዱ ነገሮች አሉ ጨጓራን የሚመርጡ ለምሳሌ ብሮኮሊንና ቲማቲምን አደባልቃችሁ ብትበሉት የጨጓራ ህመምተኛ ነው ተሆነ ያቃጥላል በጣም እና የትኛው እንኳን እንደሆነ ግራ ይገባችኋል ሎሚ ነው ትላላችሁ ያረግነው ነው ትላላችሁ የጨመርነው ወይ ሽንኩርት ነው ስትሉ ነው ስትወዛገቡ የምትሉት ግን ሁለቱ በፍጹም አንድ ላይ ስለማይሄዱ ጨጓራን የመምለጥ አቅም ስላለ በሁለቱ ሲደባለቁ እንደነዚህ አይነት ነገሮችን መጠንቀቅ ነው ሌላ ለምሳሌ ላንሳ ስጋና ድንች ሁለቱ አብሮ አይሄዱ ሁለቱን በሚበላበት ጊዜ በጣም አደገኛ የሆነ ችግር ነው በጨጓራችንም ባንጀታችን ውስጥም የሚካተቱ ስለዚህ የምንመገባቸውን ምግቦች በእውቀት መመገብ አለብን ምግብ ስለሆኑ ዝም ብለን አንበላቸውም ለምሳሌ ወተት በቃ መጠጣት አለብኝ ካልን ወተትና ቡና የ4 ሰዓት ልዩነት ያመጋገብ ልዩነት ሊኖር ይገባል
ወተትን ምን ጠጣለን ብላችሁ እኔ አድቫይስ አላረጋችሁም። በተለይ እድሜያችሁ ከ30 ምናምን የሆነ ሰዎች ብታቆሙ ነው የምመክራችሁ። ምክንያቱም በጣም ብዙ ዋጋ የሚያስከፍላችሁ ወተት ስለሆነ። በተለይ ከ30 አመት በላይ ለሆናችሁ ሰዎች እጅግ በጣም ብዙ ዋጋ የሚያስከፍላችሁ በጤናችሁ ላይ ወተት ነው። ስለዚህ ሙሉ ለሙሉ ከወተት ፍቅር መውጣት አለባችሁ። ቡናንም ደግሞ እንደነገርኳችሁ ብትቀንሱት ጥሩ ነው። ቢቻላችሁ ደግሞ የደም አይነት ኦ የሆናችሁ ደግሞ ጭራሹኑ ብታስወግዱት ነው ጥሩ የሆነው። የልብ ህመም ያለባችሁ፣ ፕሬሸር ያለባችሁ ቡና መተው ነው ያለባችሁ። እንደምንም ብላችሁ ከህይወታችሁ ማስወገድ መቻል አለባችሁ። የማትነቃቁ ይመስላችኋል፣ ያለ ቡና የሚነጋ የሚመሽ አይመስላችሁም። ግን ስትተውት እንደናንተ ፍረሽ የሚሆን ሰው የለም፣ እንደናንተ ወጣት የሚሆን ሰው የለም፣ እኔ ስለማቀው ማለት ነው። ስለዚህ ቡናን በቁርጠኝነት ከተዋጋችሁት፣ ከህይወታችሁ ካስወገዳችሁት፣ ወተቱ የማይመጣ ቡና የማይወጣም ነጻ ትወጣላችሁ የሚል ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። በሚቀጥለው አሪፍ ቪዲዮ ነው ይዤላችሁ የምቀርበው። በተለይ በተለይ ላሽ የሚባል የፀጉር ችግር ላለባችሁ እህቶቼ ወንድሞቼ ምርጥ መላ ነው፣ የተረጋገጠ መላ ነው። ጠብቁኝ፣ እገልጻለሁ። ሌላም ቃል የገባሁት አለ አሳያለሁኝ። የገባሁትን ቃል በደንብ ነው አረሳሁም፣ ይዤ እመጣለሁ። የቴምር ፍሬ አጠራቅሙ ያልኳችሁ ሰዎች አላችሁ፣ አጠራቅሙ። ግን ብዙ እንዳትበሉ፣ ቴምር ሁለት ነው የሚበላው። ቢበላ ከዛ በላይ መብላት የለባችሁም፣ ክብደት በጣም ነው የሚጨምረው። ሌላም ችግሮች አሉት፣ የበረሃ ምግብ ነው። ስለ ቴምር ብዙ ስለማስተምር ወደፊት በደንብ እንነጋገራለን። እንግዲህ ዛሬ እዚህ ላይ ላብቃ። መልካም ቆይታ። ለቻናሌ ወይንም ለዚህ ቤተሰብ አዲስ የሆናችሁ ሰብስክራይብ አድርጉ፣ ሼር አድርጉ፣ ላይክ አድርጉ። አመሰግናለሁ። ላይክ ሳታደርጉ አትለፉ፣ ከተጠቀማችሁበት ማለት ነው። እያያችሁ በእጃችሁ መንካት ብዙ ዋጋ ስለማያስከፍል ማለት ነው። እጅግ አድርጌ አመሰግናለሁ። ሰላሙኑ ጤና ይስጥልኝ።